مستوى كي إثيوبيكا لينك مدام عارف كدن بانا ساوت وريلي يمستام التاكولي فجاو في دوكمنتاري فيلم يا فيلم رئيس سنتايو نو ايشي ኢትዮጵያ አየር መንገድን የሚመለከት ወሬ ነው በነገራችን ላይ ኢትዮጵያ አየር መንገድ በሳምንቱ መጀመሪያ ንብረትነቱ ኢትዮጵያ አየር መንገድ የሆነ የበረራ ቁጥሩ ኢቲ 607 የሆነ አውሮፕላን ሚያዝያ 5 ቀን ከቻይና ጓንጁ ከተማ ተነስቶ ወደ አዲስ አበባ እየገሰገሰ ነበር ይህ ቦይንግ 777 አይፈን 30 ኢአር አውሮፕላን 283 መንገደኞችን እና 14 የአውሮፕላኑ ሰራተኞችን ይዞ ነበር ወደ አዲስ አበባ ይመጣ የነበረው ነገር ግን ባጋጠመው የሞተር ችግር በህንዷ ሙምባይ ከተማ ለማረፍ ይገደዳል አውሮፕላኑ በረራ ጀምሮ አየር ላይ ከወጣ በኋላ ለማረፍ በህንዷ ሙምባይ ከተማ ለማረፍ ተገደዋል የአውሮፕላን በአንድ ቀን ለሁለት ጊዜ ነው ለማረፍ የተገደደው ከህንድ ሙምባይም ችግሩን ከቀረፈና ከተነሳ በኋላ ተመሳሳይ ችግር ስለገጠመው እዛው ሙምባይ ተመልሶ ለማረፍ ተገደዋል 10 ሰዓት የሚፈጀው ይህ በረራም አንድ ቀን ሊፈጅበት እንደቻለ ነው የታወቀው ይህ የኢቲ አውሮፕላን ሚያዝያ 7 ቀን ከጧቱ 2 ሰዓት ሲል ቦሌ ዓለም አቀፍ አውሮፕላን ማረፊያ በሰላም አርፏል አየር መንገዱ ስለ ጉዳዩ ከኢትዮጵያ ሊንክ ተጠይቆ ነበር በህዝብ ግንኙነቱ በኩል በሰጠው ምላሽ ነገሩ ተፈጽሟል ይህ የሆነው ግን ለደንበኞቻችን ለመንገደኞቻችን ደህንነት ሲባል ነው ሲል ምላሹን ተጽፏል በዚሁ ሳምንት አጋማሽ ላይ ንብረትነቱ ኢትዮጵያ አየር መንገድ የሆነ ቦምባርድ ኤር ከአውሮፕላን የበረራም የነዚህ አውሮፕላን ላይ የበረራ ምግብ የሚያጓጉዙ መኪኖች ጋር ተጋይቷል እዛው እዚህ አዲስ አበባ ኢትዮጵያ አየር መንገድ ግቢ ውስጥ መኪናው አውሮፕላኑን በመግጨቱ በግጭቱ ጉዳት የደረሰበት ቦምባርድ ኤር አውሮፕላን ለበረራ እየተዘጋጀ ስለነበረ ጉዞው ለሰዓታት ተስተጓጉሏል ይህ በመሆኑም የመኪናው አሽከርካሪ ታግዶ በቁጥጥር ስር ውሏል ብለዋል ምንጮች ጉዳዩ እንዲስተራ እነዚህ ምንጮች ጨምረው እንደገለጹት እንዲህ አይነት አደጋ አየር መንገዱ ግቢ ላይ ወይንም እዛ ኤርፖርቶች ውስጥ በተደጋጋሚ የደረሰ ነው ሲሉ ጥቆማቸውን ገልጸዋል ከዚሁ ከአየር መንገድ ወሬ ጋር በተያያዘ ከትናንት በስቲያ ጀምሮ የኤርፖርቶች ድርጅት የውጭ ሀገር አውሮፕላኖች እዚህ ኢትዮጵያ አየር መንገድ ኢትዮጵያ ውስጥ ሲያልፉ ነዳጅ እንዳይቀዱ ብሎ ጋውጥቷል ለጊዜው ይህም በመሆኑ ምክንያት የውጭ ሀገር አውሮፕላኖች እዚህ ኢትዮጵያ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ሲያርፉ ነዳጅ ስለማያገኙ የደርሶ መመለሻ ነዳጅ ይዘው በመምጣታቸው ምክንያት የካርጎ ጭነት እየወሰዱ አይደለም ይሄ ችግር በነዳጅ ምክንያት እንደተፈጠረ ለማወቅ ችለናል ችግሩ መቼ ይቀረፋል ብለን ባገኘነው በጠይቀን ያገኘነው መረጃ መሰረት እሁድ ለት ከነገ እሁድ ጀምሮ ችግሩ ሊቀረፍ ይችላል ከሰኞ ጀምሮ መደበኛ የነዳጅ መቅጣት ስነ ስርዓቱ ለሚያስፈልጋቸው አዲስ አበባ ላይ ያገኛሉ ሁላ ለኢትዮጵያ አየር መንገድ ግን የዚህ ችግር የነዳጁ ችግር ሰለባ እንዳልሆነም ነው ለማወቅ ይቻላል